ተናግረዋል። በአዲስ አበባ አዲስ ከተማ ክፍለ ከተማ የሚኖሩ የአማራ ተወላጆች የመንግስት ሰራተኞች ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ ብድርና ቁጠባ ህብረት ስራ ማህበርን መስርተዋል። ዘገባው የራሄል ደምሰው ነው። አንዷለም እናን ያቀርበዋል። የአዲስ ከተማ ክፍለ ከተማ የአማራ ተወላጅ የመንግስት ሰራተኞች ብድርና ቁጠባ ህብረት ስራ ማህበር የአባላቱን ኢኮኖሚያዊና ማህበራዊ ችግሮችን መፍታት ላይ ዓላማ በማድረግ የሚመለከታቸው አካላት በተገኙበት ተመስርቷል። በክፍለ ከተማ የሚኖሩ የአማራ ተወላጅ ሰራተኞች የሚያጋጥሟቸውን ችግሮች በአብሮነት ለማስወገድ የተመሰረተና ሰፊ የልማት እቅድ ያነገበ ማህበር መሆኑን የማህበሩ ሰብሳቢ አቶ ዳኝነት አበበ ገልጸዋል። የብድርና ቁጠባው ራሱ ራዕይ ያለው ራዕዩ ረዥም የሆነ የነገ ሰፊ እቅድ ያለው እንደ እቅድ የያዝነው የአማራ ኢንተርናሽናል ባንክ እንመሰረታለን ብለን ነው እቅድ ይዘን የተነሳ ነው። ስለዚህ ይህን አማራ ኢንተርናሽናል ባንክ ለመመስረት ደግሞ ከመንግስት ሰራተኛው ወጣ ብለን የመንግስት ሰራተኛው በደንብ ካሰባሰብን ካደራጀን በኋላ የክልላችን ተወካዮች የባለሀብቶችን ጋር በመነጋገር እነሱን ተሳታፊ ያደረገ በርካታ ምሁራንን ተሳታፊ ያደረገ አማራ ኢንተርናሽናል ባንክ እንመሰረታለን ብለን ነው ተግባብተን እንትኑ ያካሄድ ነው። ብድርና ቁጠባው ጊዮን ተብሎ ተወስኗል አሁን በምልዓተ ጉባኤው። ስለዚህ በዚህ መሰረት የብድርና ቁጠባ ማህበሩም ዛሬ የጸደቀበት ሁኔታ ነው ያለው ማለት ነው። አባላት በተለያዩ የስራ ዘርፍ ተጠቃሚነትን ብቻ ሳይሆን ተባብሮ በመስራት የሚያጋጥሙ ኢኮኖሚያዊ ክፍተቶች ላይ ለውጥ ለማምጣት ሁሉም ሊተባበር እንደሚገባ ተሳታፊ የሆኑ የመንግስት ሰራተኞች ጠቁመዋል። ከምንበታተን ይልቅ አንድ ብንሆን ብዙ ነገር ለውጥ ማምጣት ይቻላል እና በዛ መልክ ነው ለመሰባሰብ እያሰብን ያለ ነው እና እርግጠኛ ነኝ መንግስትም ከደገፈን ደግሞ ጥሩ ውጤት ማምጣት እንችላለን የሚል እምነት ነው ያለ ነው። በአዲስ ከተማ ክፍለ ከተማ ስራ አጥ አማራዎች አሉ። እነሱን ወደ ስራ ለማምጣት የተሻለ ነው። በተናጥልሽ ከምታገኛቸው በአባልነት መጥተው እንዲደራጁ ካድራሻቸው ጀምሮ የምናውቅበትን መንገድ ይፈጥራል። ቤትም በመስራት ረገድ ቁጠባ ተደራጅቶ ማህበራት በመመስረት ረገድ ሰፊ የሆነ ጥቅም ስላለው የምናገኛቸው ከስር ያሉ የክልል ተወላጅ ሰራተኞች ያንን እንዲገቡ የማድረጉን ስራ ከእኔም ይጠበቃል፣ ከሌሎችም የሚጠበቅ ተግባር ነው የሚሆነው ማለት ነው። ጊዮን ብድርና ቁጠባ ህብረት ስራ ማህበር አባላቱን ተጠቃሚ ባደረገ መልኩ መስራት እንደሚኖርበትም የአዲስ ከተማ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ ኤፍሬም አድማሱ ተናግረዋል። እኛ እንግዲህ የምናግዛቸው ምቹ ሁኔታ በመፍጠር ነው። በዋናነት እነሱን በሀሳብ በግብአት የመደገፍ ተወላጁ እንዲሰባሰብ የማድረግ በሂደታቸው ላይ የሚያጋጥማቸው ችግሮች ካሉ በመነጋገር እነሱን የማገዝ የመደገፍ ስራ ነው የምንሰራው። ልክ ሌሎች ማህበራትን እንደምንደግፈው ሁሉ ማለት ነው። አግዙን እስካሉን ድረስ ህግና ደንቡን እስከጠበቀ ድረስ እነሱ ለማገዝ ዝግጁ ነው። የተመሰረተው የአዲስ ከተማ ክፍለ ከተማ የአማራ ተወላጆች የመንግስት ሰራተኞች ጊዮን ብድርና ቁጠባ ህብረት ስራ ማህበር የማህበሩን ስም የመሰየም አመራሮችን የማስተዋወቅና አባላትን የመመዝገብ ስራ አከናውነዋል። በባህር ዳር ከተማ በ2012 የትምህርት ዘመን ተማሪዎች የልደት ምስክር ወረቀት ይዘው እንዲመዘገቡ ለማስቻል እየሰራ መሆኑን የክልሉ የወሳኝ ኩነቶች ምዝገባ ኤጀንሲ አስታውቋል። ለምዝገባው የትግበራ ሙከራ ስኬታማነት መምህራንና ወላጆች የበኩላቸውን አስተዋጽኦ እንዲያበረክቱም ጥሪ ቀርቧል። አሻግሬ መንገሻ ተጨማሪ አለው። በ2006 ዓ.ም የተመሰረተው የወሳኝ ኩነቶች ምዝገባ ኤጀንሲ መዋቅሩን እስከ ቀበሌ ድረስ አውርዶ ከ2008 ዓ.ም ጀምሮ ምዝገባ እያካሄደ ይገኛል። በሀገር አቀፍና በክልል ደረጃ በቅርቡ በባህር ዳር ከተማ የወሳኝ ኩነቶች ምዝገባ ቀን ይከበራል። ይህንን በማስመልከትም ከግንዛቤ ፈጠራ ጀምሮ የተለያዩ ተግባራት እየተከናወኑ ይገኛሉ። ለርዕሳነ መምህራን የተሰጠው ስልጠናም ከሚከበረው የወሳኝ ኩነቶች ምዝገባ ቀን አንዱ የግንዛቤ ማስጨበጫ ተግባር መሆኑንም የአማራ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ የትምህርትና ስልጠና የስራ ሂደት መሪ አቶ በተግባር እንየው አስረድተዋል። ተማሪዎች እድሜያቸውን በትክክል ለትምህርት የደረሱ መሆናቸውን ማረጋገጥ አንዱ የወሳኝ ኩነቶች ምዝገባ ስርዓት ዋና ዓላማ ነው። ስለዚህ ርዕሰ መምህራን ከስልጠና በኋላ ተመልሰው ሄደው በሁሉም ትምህርት ቤቶች ተማሪዎች ሲመዘገቡ የልደት የምስክር ወረቀት በወላጆቻቸው አማካኝነት ወጥተው ይዘው እንዲመጡና በምስክር ወረቀቱ አማካኝነት እንዲመዘገቡ ለማድረግ ነው የስልጠናው ዋና ዓላማ ማለት ነው። በባህር ዳር ከተማ የሚጀምረው ተማሪዎችን በልደት ምስክር ወረቀት የመመዝገብ የትግበራ ሙከራ ወደ ሌሎችም ለማስፋት ይሰራል ብለዋል። በቅርብ ርቀት ድጋፍ እያደረግን የሙከራ ትግበራውን አይተን ወደ ሌሎቹ በቀጣይ የሚተላለፍ ካልሆነ በስተቀር ለዚህ ከሐምሌ 8 እስከ ነሐሴ 5 የሚደረገው የንቅናቄ ምዝገባ በባህር ዳር ከተማ በሚገኙ የመንግስትና የግል ትምህርት ቤቶች ብቻ ነው። በስልጠናው የተሳተፉት ርዕሳነ መምህራንም በወሳኝ ኩነቶች ምዝገባ የተሻለ ግንዛቤ ማግኘታቸውን ገልጸው በትምህርት ቤቶቻቸው የሚደረገውን ምዝገባ ከልደት የምስክር ወረቀት ጋር እንዲሆንም እንሰራለን ብለዋል። መንግስት ትምህርት ቤት ላይ ግን የምናደርገው ምንድን ነው? ኮሚቴ እናዋቅራለን።
እድሜያቸው ለትምህርት የደረሱትን ጆሮአቸውን በመንካት በመገመት ያው ግምታዊ የሆነ ስራ ነው እንጂ በአብዛኛ የልደት ካርዳቸውን አምጥተን አንመዘግብም። እስከዛሬ ባለኝ አገልግሎት ሳየው እና ምንድነው ይሄ በየቀበሌው ያሉ ህፃናት በወሳኝ ኩነት ተመዝግበው ከተገኙ ለትምህርት የደረሱ ህፃናትን ለማግኘት ለኛ በጣም ቀላል ነው። ከዚህ በፊት የነበረው በልምድ ጆሮህን ያዝ እንዲበል ወይም አካሉን ቁመናውን በማየት ነበረ ምዝገባ የሚካሄደው። ከዚህ በኋላ ግን እድሜውን ተማሪው ራሱ በትምህርት በጥያቄ በክላስ ውስጥ በመንጠይቅበት ጊዜ መቼ ተወለድክ እድሜህ ስንት ነው የሚሉ ከትምህርት ጋርም ተዛማጅነት ያላቸው ጥሩ የሆነ መረጃ ተማሪውም ራሱ ኑሮት በመዝገባ ጊዜ የሚያለውን በጥሩ ሁኔታ እንዲቀጥል ከኛ ብዙ ነገር ይተበቃል። የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ሙላው አበበ በሙከራ ደረጃ በባህር ዳር የሚጀመረውን ተማሪዎችን በልደት ምስክር ወረቀት የመመዝገብ ስራ በሁሉም የክልሉ ገጠር ወረዳዎችና ከተማ አስተዳደሮች ለማስፋትም እንሰራለን ብለዋል። አንዱ በእኛ ክልል የተመረጠ ይሄ ባህር ዳር ነው። ባህር ዳር ከተማ አስተዳደር ያለውን አመራሩን የባህር ዳር ከተማን ማኔጅመንቱ ማለት ነው። እንደገናም ደግሞ የግልም ሆነ የመንግስት ትምህርት ቤቶች ርዕሰ መምህራን ዘን ነው አሁን እዚህ ዛሬ ምክክር እየተደረገ ያለ። ግንዛቤው ከተፈጠረ በኋላ ተማሪዎች አሁን ምዝገባ ሲጀመር በተቻለ መንገድ ይሄን የልደት ሰርቲፊኬት ይዘው ተማሪዎች እንዲመዘገቡ ይሄን ማስጀመር አለብን። በቀጣይ ግን ወደ ሁሉም በክልላችን ባሉ ከተሞች የገጠር ትምህርት ቤቶች ላይ